مالدو لمن نسا بكنو لمتكات مريت عرصو زرزرتو اهل لمن يلمت لأيكونومي والتا لزاتا تاري قبري أوروميا بانك عدس نگران سوبي ليو يارسوا دروچه كتبا حساب بسب المرت بكبتر باتانا باعنستن يارشالي تسمارو قبريو چنچ امرو كمد بن يو كتبا حساب يتشال والد يمياسكين ياغل قلو تسيحون كتابي عرصوا دروچن عربتوا دروچ بمي كتبا چو سرا چو لما صفافات يمياسجل يبدر عغل قلو تكبان كا چل لما جيت يمياسجل عجوان بتج اماريم كولر نس اي بانك عغل قلو تتقامي لهون وارسوا دروچ سوبي يمو درابها ليو investment حسابن ديهم جنزب ون بعدرا ميسكمتو بت يوادي حساب مازغاجيتاچن سنگلز بتالق دستانو سوبي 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 لتغو ارسو ادروچ سكيت اوروميا بانك يزب بانك اوروميا بانك يا بيزنس زغبا سپونسراچن نو نامسگنالن دمنا مشاچو تملكاچوچ كساعتو بيزنس زغبوش گار هوناچو تايينين ديجيتال ينداج كفيا بملا هاغريتو بميگنيو هولوم ينداج ماداياوچ بزاري ولت مجمرون የንግድና ቀጠናዊ ትስስር ሚኒስቴር አስተውቋል ከዚህ ቀደም በአዲስ አበባ በነበረው አተገባበር ያጋጠሙ ችግሮችን በማረም በአግራ አቀፍ ደረጃ ዲጂታል የነዳጅ ክፍያው እንደሚከናወንም ተገልጿል አሚር ጌቱ ተጨማሪ ያለው ላለፉት ሁለት ሳምንታት በአዲስ አበባ ተግባራዊ ሲደረግ የነበረው የዲጂታል የነዳጅ ግብይት ስርዓት በመላ ሀገሪቱ ከዛሬ ጀምሮ ተግባራዊ መደረጉን የንግድና ቀጠናዊ ትስስር ሚኒስቴር አስተውቋል ሚኒስቴሩ የዲጂታል የነዳጅ ግብይት ስርዓትና ተግባራዊነቱን በተመለከተ ከነዳጅና ኢነርጂ ባለስልጣን ከኢትዮ ቴሌኮምና ከኢትዮጵያ ንግድ ባንክ ጋር የጋራ መግለጫ ሰጥቷል የንግድና ቀጠናዊ ትስስር ሚኒስትር ዴታ ተሻለ በልሁ ከዚህ ቀደም በግብይት ስርዓቱ ላይ ያጋጠሙ ችግሮች በድጋሚ እንዳይፈጠሩ ከክልል ባለድርሻዎች ጋር መቀናጀት ቀድመ ዝግጅት ተደርጓል ብለዋል ጥናቱም የሚያመለክተው በዋናነት ተጠቃሚው ተዘጋጅቶ ያለ መቅረቡ በዋናነት ሌሎችም ውስን ችግሮች ቢኖሩም በዋናነት ግን አፕሊኬሽን አወርዶ ወይ ማሌታቸው ላይ ገንዘብ አስቀምጠው ሳይመጡ ለመቅዳት ባሰቡበት ሁኔታ ላይ ረጅም ሰልፎች ነበሩ ከዚህ ተመረን አሁን በሁሉም በአገሪቱ ደረጃ ደግሞ ግንቦት አንድ ዛሬ ተጀምሯል ስለዚህ ይሄንን ነገር እንዳይደገም አስቀድመን ከክልሎች ጋር የትራንስፖርት የሚመለከታቸው ትራንስፖርት ቢሮዎችና የንግድን ስራ የሚመሩ አካላት ጋር በቨርቹዋል ሚቲንግ አካሄደን ሰፊ የማስገንዘብ ስራ ሰርተዋል በኤሌክትሮኒክ የግብይት ስርዓቱ ያጋጠሙ ችግሮች አለመኖራቸውን የገለጹት ደግሞ የነዳጅና ኢነርጂ ባለስልጣን ዋና ዳይሬክተር ሳህርላህ አብዱላሂ ናቸው። እዚ ላይ ያያናቸው ችግሮች ወደ ክልልም እንዳይሄድና አላስፈላጊ ህብረተሰቡ ላይ ጫናም እንዳይፈጠር ቅድመ ዝግጅቶች ተደርጓል ማለት ነው። ዛሬ ላይ አጠቃላይ የሁሉም ክልሎች ባንድ አይነት ከዛሬ ከጧት ከ12 ሰዓት ጀምሮ የነዳጅ ግብይት ስርዓቱ በኤሌክትሮኒክስ ተጀምሯል ማለት ነው። በተለያዩ የክልል ሚዲያዎችም ይሄንን ስራ የሰሩ ይገኛሉ በተለይ በራሳቸው ቋንቋ ማለት ነው በክልላዊ ቋንቋና ሚዲያዎች ተጠቅመው እስካሁን ባለን እስከ ምሳ ሰዓት ባለን ሁኔታ ያጋጠሙ ችግሮች የሉም የሲቢ ኢብር መተግበሪያን በመጠቀም ከዚህ ቀደም ደንበኞች የምስጢር ቁጥራቸውን መርሳት በግብይት ስርዓቱ ያጋጠመ ችግር መሆኑን የኢትዮጵያ ንግድ ባንክ አስተውቋል ችግሩን ለመቅረፍ አማራጭ የክፍያ መንገዶች መመቻቸታቸውን የባንኩ የሲቢ ኢብር ዳይሬክተር መንግስቱ እንዳላማው ገልጸዋል የሲቢ ኢብር የነዳጅ መተግበሪያን በመጠቀም ምንም አይነት ተጨማሪ መተግበሪያ ማውረድ ሳይጠበቅባቸው የሲዩር ደንበኛ ብቻ ሆነው በቂ ገንዘብና ፒናቸው ማስተዋወስ ከቻሉ ብቻ ግብይቱን መፈጸም የሚችሉባቸው አማራጮች አሉ። ፒናቸውን ማስተዋወስ ወይም በቂ ገንዘብ ከሌለ በአቅራቢያ የሚገኙ የባንካችን ቅርንጫፎች ኤጀንቶች ወይንም ደግሞ ሞባይል ባንኪንግን በመጠቀም ከመደበኛ ሂሳባቸው ወደ ሲዩር ገንዘብ በማስተላለፍ ነዳጃቸውን በቀላሉና ባጭሩ መቅዳት የሚችሉበት አማራጭ ነው ያለ። የክፍያ ስርዓቱን በተሳለጠ መልኩ ተግባራዊ ለማድረግ በሁሉም ክልሎች በቂ የሰው ኃይል መመደቡን ያስታወቁት የኢትዮ ቴሌኮም ቺፍ ሞባይል መኒ ኦፊሰር የሆኑት ብሩካ ደሃና ናቸው። አዲስ አበባ ላይ አርገነው እንደነበረው አሁን ላይ መሻሻል ብቻ ስላሉ በየማዲያው የሚቀመጡትን ሰራተኞችም እየቀነሰን እየሄድንበት ያለው ሞራፋ እየቀነሰ እየሄደ ያለበት ሁኔታ አለ። ስለዚህ ያንንም በተመሳሳይ በኩል ክልሎች ላይ በቂ የሰው ኃይል በመመደብ ሚስጥር ቁጥራቸውን ይረሱ ሚስጥር ቁጥራቸውን እዛው ላይ በማስተካከል ጥሬ ገንዘብ ያዙትን ጥሬ ገንዘብን ወደ ኤሌክትሮኒክ መኒ በመቀየር ባጭር ጊዜ ውስጥ ግብይታቸውን መፈጸም እንዲችሉ ያስቻልን ያለንበት ሂደት አለ ማለት ነው።
ኤሌክትሮኒክ የነዳጅ ግብይት ስርዓት የመንግስት ነዳጅ አና ለመቀነስ የህዝብ ትራንስፖርት ሰጪዎች የታለመለት የነዳጅ ድጎማ ተጠቃሚ እንዲሆኑ ለማስቻልና የነዳጅ ኮንትሮባንድን ለመከላከል ተግባራዊ እየተደረገ መሆኑን ተመላክቷል። በተያያዘ ዜና ኢትዮጵያ ንግድ ባንክ በሀገር አቀፍ ደረጃ የነዳጅ ክፍያን በዲጂታል መንገድ ግብይት ማካሄድ ጀምሯል። ባንኩ ይህንን ሀገር አቀፍ ማስጀመሪያም በአዳማ ከተማ አከናውኗል። አባዲ ወይናይ ተጨማሪ አለው። የኢትዮጵያ ንግድ ባንክ በሀገር አቀፍ ደረጃ የነዳጅ ግብይትን በዲጂታል የክፍያ መንገድ ማከናወን ጀምሯል። ባንኩ ይህን የነዳጅ ግብይት በሲቢኢ ብርና ነዳጅ በተሰኘ መተግበሪያ ማከናወን እንዲቻል በሀገር አቀፍ ደረጃ በአዳማ ከተማ የማስጀመሪያ መርሃ ግብር አካሂዷል። ባንኩ ባለፉት 9 ወራት በዲጂታል የባንክ አገልግሎት ብቻ 2.1 ትሪሊዮን ብር ግብይት ማሳለጥ ችሏል። ታዲያ ባንኩ በአዲስ አበባ ተግባራዊ ያደረገውን ነዳጅን በዲጂታል መንገድ የመክፈል አሰራር ወደ ሀገር አቀፍ ደረጃ አሸጋግሮታል። ባንኩ ለዚህ ዝግጁ ሆኖ እየሰራ ነው ተብሏል። ዛሬ በኦሮሚያና በሌሎች ክልሎች የሚጀመሩትን የነዳጅን በዲጂታል ሽያጭ ላይ እንዲሳተፉ ቅድመ ዝግጅቶችን ሲያደርግ ቆይቷል። በየማዲያው ብዙ ሰራተኞችን መድበዋል። ፕላስ ለዛሬ መነሻ የሚሆነውን አዲስ አበባ ላይ ቀደም ብሎ የተጀመሩ ስራዎች ገምግሞ አይቶ ለዛሬ ኦፕኒንግ ግብዓት የሚሆኑትን ልምድ ቀምሯል። ስለዚህ ከዛሬ ጀምሮ የኢትዮጵያ ንግድ ባንክ በየክልሉ ያሉትን ማዲያዎች ለማገልገል አሁን እንደምታዩት ሰራተኞችን በመደብ ስራ መሪዎችን በቦታው በማሰማራት ስራዎችን እየሰራ ነው ያለው። የኢትዮጵያ ንግድ ባንክ ይህን የዲጂታል አሰራር በተሳለጠ መልኩ ተግባራዊ ለማድረግም በቴክኖሎጂ ራሱን አብቅቷል ተብሏል። ይህንን ትራንዛክሽን መሸከም የሚችል ቴክኖሎጂ አለን ወይ የሚል ነገር ነው። ባንካችን ቴምነስ የሚባለው እጅግ በጣም ትልቅ ትራንዛክሽን የሚያንቀሳቅስ አቂሙ በጣም ትልቅ የሆነ ቴክኖሎጂ ባለቤት ነው። ሶ ይህንን የዲጂታል እንቅስቃሴ ወይም ነዳጅ ወደ ዲጂታል መቀየሩ ረገድ ላይ የቴክኖሎጂ ዝግጅት በደንብ አድርጓል የኛ ባንክ። በአንድ ቀን ውስጥ ለነዳጅ ብቻ እስከ 1 ቢሊዮን ብር ግብይት ይከናወናል ያሉት የኦሮሚያ ንግድ ቢሮ ምክትል ኃላፊ ተስፋዬ ጌሾ ግብይቱ በዲጂታል መሆኑ የገንዘብን ዝውውር ጤናማ ያደርገዋል ብለዋል። እንደ ኢትዮጵያ በአንድ ቀን ከ800 ሚሊዮን እስከ 1 ቢሊዮን ብር ነው ለዚህ ለነዳጅ ብቻ የሚንቀሳቀሰው በሰው እጅ የሚነካካው። ይህን ያስቀራል። እንደገና ይሄ ብር ለሌላ ለማይሆን ነገር እንዳይውልም ያደርጋል። ንግድ ባንክና ቴሌ እያደረገ ያለው ይህንን ለማዘመን ህብረተሰቡ በዚህ በዲጂታል እንዲጠቀም እየሰሩ ያሉት ስራዎች በጣም አበረታችና ጥሩ በመሆኑ እንደ ኦሮሚያ ንግድ ቢሮ እነሱንም ማመስገን እንፈልጋለን። የአዳማ ከተማ አሽከርካሪዎች በበኩላቸው አሰራሩ የጥሬ ገንዘብ ዝውውርን ይቀንሳል ያሉ ሲሆን የሚስተዋሉ ችግሮች ሊፈቱ ይገባል ብለዋል። የገንዘብ ንክኪ ይዘ መጓዝም ይዘ መምጣት ምንም ላይጠበቅብ ይችላል። ከገንዘብ ጋር ካለው ንክኪ ጋር አንጻር በጣም ጥሩ ነገር ነው። መተቀርተ መሄድ ነው የሚችለው። ምንም የሚያስጨንቅ ነገር የለም ብዬ ነው ማስበው። እኔ ገንዘብ አለመያዛችንን በጣም ፈልገዋለሁ እኔ በራሴ ማለት ነው። ግን ይህንን ዘመናዊ ለማድረግ በጣም ብዙ መለማመድ አለብን እኛ ገብቷል። የተለመደ ነገር ስላልሆነ ሌሎች ባንኮችም በዚህ የዲጂታል የነዳጅ ክፍያ ላይ ትኩረት ሰጥተው ሊሳተፉ ይገባል ተብሏል።